ይህ የአዲስ 1879 የታሪክ ማስታወሻ ነው። የአጼውን አገዛዝ አስወግዶ መሰረታዊ ለውጥ ለማምጣት የሚቻለው ከገጠር ወደ ከተማ በሚደረገው የተራዘመ ትጥቅ ትግል ነው። ታጥቆ ህዝቡን በገጠር ለማታገል እንዲቻል በ1964 ዓ ም ጀርመን በርሊን ከአንድ ጀርመናዊ ተወላጅ ቤት ውስጥ የኢትዮጵያ ህዝብ አርነት ድርጅት ወይም ኢህአድ ተመሠረተ። ብርሃነ መስቀል ረዳ በአመራር ሰጭነትና በዋና ጸሐፊነት ሲመረጥ፣ ተስፋዬ ደበሳይ፣ ቢንያም አደነና ሌሎችም ያሉበት የፓርቲው አመራር ኮሚቴ ተዋቀረ። ድርጅቱ ከመመስረቱ በፊት የተለያዩ ጠባብ ቡድኖች ተፈጥረው ስለነበር ኢህአፓ የብሔረሰቦችን ጉዳይ አስመልክቶ ሰፊ ውይይት አድርጓል። በኤርትራ በኩል ከጀብሃ ድጋፍ አገኛለሁ በሚል የራስን ዕድል በራስ መወሰን እስከ መገንጠል የሚለው መርህ ደገፈ። የኦጋዴን ጥያቄም እንዲሁ ሕዝቡ ከፈለገ ከኢትዮጵያ ጋር ያለዛም ከሶማሌ ጋር መሆን እንደሚችልና የራሱን መንግሥት መመሥረት እንደሚችል በ1963 ዓ ም አቋሙን ግልጽ አደረገ። ነገር ግን ከፍላጎት ውጭ ሕዝቡን ማስገደድ እንደማይቻል አቋሙን በግልጽ አስቀምጧል። ድርጅቱ እንደ ተመሠረተ በሰሜን ትግራይ ሽምቅ ውጊያ ለመጀመር አመራር ወስኗል። የትጥቅ ትግሉ መሠረታዊ ዓላማ ረጅም ዓመት የቆየውን የዘውድ ሥርዓት ታግሎ ለመለወጥ ነበር። ታጥቆ በገጠር ሕዝቡን ለማታገል እንዲቻል ትጥቅ ትግል ጀማሪ ቡድን ተዘጋጀ። የኢህአፓ ትጥቅ ትግል ጀማሪዎች በሰሜን አሜሪካ፣ በሶቪየት ኅብረት፣ በአልጀርስና በየመን ከነበሩ አባላት ውስጥ ነበር የተመረጡት። ከሰሜን አሜሪካ መሐመድ መሐፉዝ፣ መሐሪ ገብረ እግዚአብሔር፣ የሜዳ ስሙ ጸጋዬ፣ ዘረብሩክ አበበ፣ ኃይሉ ቀጭኑና ስዩም ከበደ ይገኙበታል። ከሶቪየት ኅብረት አዱኛ ወልደ ማርያም፣ የሜዳ ስሙ ጅግሳ፣ ተፈሪ ብርሃኔ፣ የሜዳ ስሙ ግደይ፣ ውብሸት ረታ፣ የሜዳ ስሙ ሐዋዝ፣ አበበ በየነ፣ ከአልጄሪያ ብርሃነ መስቀል ረዳ፣ ቢንያም አደነ የትጥቅ ትግል ኮሚሳር የነበረ፣ አብዲሳ አያና የሜዳ ስሙ ሮማ፣ ኃይለ ኢየሱስ ወልደ ሰንበት፣ ከየመን እስክንድር ደምሴ የሜዳ ስሙ ግርማ፣ ጋሻው መንግሥቱና ሌሎችም ነበሩበት። ከተጠቀሱት አባላት በማሰባሰብ በፍልስጤም የአርነት ንቅናቄ ወይም ኦኤልኤፍ እንዲሁም የፍልስጤም ሕዝባዊ ዲሞክራሲያዊ ነጻነት ግንባር ዲፒኤፍኤልፒ ትብብር አማካኝነት ሊሰለጥኑ እንደሚችሉ ታመነበት። በዚህ ሁኔታ በአራፋት ነጻ አውጪና በፍልስጤም ሕዝባዊ ዲሞክራሲያዊ መሰልጠኛ ጣቢያ በፍልስጤም ትብብር ሊሰለጥኑ ችለዋል። የኢህአፓ ትጥቅ ትግል ጀማሪ ቡድን ወታደራዊ ሥልጠናውን ካበቃ በኋላ ወደ ኢትዮጵያ መግባት ነበረበት። በዚህ መሠረት በ1965 ዓ ም አጋማሽ ላይ መጀመሪያ የመን ዋና ከተማ ሰነአ ላይ ሽምቅ ውጊያ ጀማሪዎች ተሰባሰቡ። ከዚያም ከሕዝባዊ ግንባር ሐርነት ኤርትራ ወይም ህግሃኤ በኡስማን ሳልህ ሳቢ አማካኝነት ቀይ ባሕርን በጀልባ በመሻገር በ1966 ዓ ም መጀመሪያ ላይ ሳህል በረሃ ደረሱ። ከተጠቀሱት ሽምቅ ውጊያ ጀማሪ በተጨማሪ በሶማሌና በሱዳን ይኖሩ የነበሩ ከ25 በላይ ለውጥ ፈላጊዎች ትጥቅ ትግሉን ለመጀመር ኤርትራ ሄደው ነበር። በሕዝባዊ ግንባር ሐርነት ኤርትራ አማካኝነት ሥልጠና ወስደው አብረው ሲታገሉ የቆዩም ነበሩ። ከዚህ ውስጥ አብዩ፣ ዘካርያስ መሐመድ፣ አያሌው ከበደ፣ ኃይሌ ወልደ ጊዮርጊስና ዳዊት አሰፋ የተባሉ ከውጭ ወደ ኤርትራ ከገቡት የትጥቅ ትግል ጀማሪ ቡድን አባላት ጋር ሳህል በረሃ ላይ ተቀላቀሉ። ከዚህ ሌላም ተስፋዬ መኮንን የተባለ ከሆላንድ ተነስቶ አስቀድሞ ኤርትራ ሳህል በረሃ ከገባው ሽምቅ ተዋጊ ጋር ለመቀላቀል ቻለ። ቀደም ሲል እንደተጠቀሰው የኢህአፓ ትጥቅ ትግል ጀማሪ ቡድን ወደ ኤርትራ ሳህል ሲደርስ ገና የቀዳማዊ ኃይለሥላሴ አገዛዝ ሥልጣን ላይ
እያለ ነበር ምንም እንኳን የኢሃፓ ሰራዊት በ1966 ዓመተ ምህረት ኤርትራ መሬት ይግባ እንጂ የዝባዊ ግንባር ሐረነት ኤርትራ ቡድን የተለያየ ምክንያት በመስጠት ጀማሪ ቡድን ወደ ትግራይ እንዳልፍ እስከ የካቲት 1967 ዓመተ ምህረት ድረስ ለአንድ ዓመት ተኩል ያህል በሳህል በረሃ ሲያንከራትታቸው መቆየቱ ይታወሳል። በሰሜን ትግራይ በኩል ትጥቅ ትግል ለመጀመር ከውጭ ተነስተው ሳህል በረሃ ሲንከራተቱ ከነበሩት መካከል የትጥቅ ትግል ጀማሪ ኮሚሳርና የድርጅቱ ማዕከላዊ ኮሚቴ አባል የነበረው ቢንያም አዳነ ሳህል በረሃ በበሽታ ተሰዋ። ከዚህ በተጨማሪም መሐመድ ማህፉዝ እንዲሁ ታሞ ሞተ። በመጨረሻም ትጥቅ ትግል ጀማሪ ቡድን በዝባዊ ግንባር ሐረነት ኤርትራ ገዛ ሳህል በረሃን አቋርጦ የካቲት 23 ቀን 1967 ዓ.ም ምረት ትግራይ መሬት ደረሰ። ለመጀመሪያ ጊዜ ኢሃፓ በገጠር ትጥቅ ትግሉ እንዲጀመር ተጠንቶ ወደ ነበረው የኢሮብ ወረዳ ልዩ ስሙ ካፍኔ የሚባል መንደር አካባቢ ነበር። በዚህ መሰረት ጀማሪ ቡድኑ አሲምባ የተባለው ደሚጠራው ተራራ ለመግባት ቻለ። የሽምቅ ተዋጊ ሰራዊት አባላት ትግራይ አሲምባ እንደገቡ ከከተማው ድርጅታዊ መዋቅር ጋር ግንኙነት እንዳልነበራቸው ግልጽ ነው። ቡድኑ በዚህ ሁኔታ ለአምስት ወር ያህል በአሲምባ ተራራ ገብቶ ወታደራዊ ጥናቶችን ሲያደርግ ቆይቷል። ከላይ የተጠቀሰው ሽምቅ ተዋጊ ቡድን በትግራይ አሲምባ መሰረቱን አድርጎ ባለበት በመላ ኢትዮጵያ የዘውዱን ስርዓት ለመጣል ከፍተኛ እንቅስቃሴ ይደረግ ነበር። የአዲስ አበባ ዩኒቨርሲቲ መምህራንና ስርነቀል ለውጥ ፈላጊዎች ተማሪውን አሰባስበው በቡድን አደራጅተዋል። የዩኒቨርሲቲው ጸሐፊ የነበረው ጌታቸው ማሩ ወጣቱን በቡድን አደራጅተው ከፍተኛ እንቅስቃሴ ያደርግ ነበር። ዮሐንስ ብርሃኔም እንዲሁ ብዙ ወጣቶችን አደራጅቶ የትግል አድማሱን አስፍቷል። የተማሪው እንቅስቃሴ እየገፋ ሲመጣ በንጉሱ ላይ የሚደረገው ተቃውሞ መላውን የህብረተሰብ ክፍል አዳረሰ። የካቲት 1966 ዓ.ም ተመረጠ። አብዮቱ መጣሁ እያለ ባለበት የፊውዳሉ ስርዓት እየተፈረከረከ መጣ። በወቅቱ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የነበረው ጌታቸው በጋሻውና የማህበሩ ጸሐፊ አቦማ ምትኩ ተማሪውን እያስተባበሩ እስከ ቀዳማዊ ኃይለ ሥላሴ ስልጣን ፍጻሜ ድረስ የተማሪውን ትግል መርተው ያደረጉት አስተዋጽኦ ከፍተኛ ነበር ሲሉ ታክሎ ተሾመ። የደም ዘመን ክፍል 2 በተባለው መጽሐፋቸው ላይ የጨነገፈ ራእይ ያልተቋጨ ታሪክ በሚል በጻፉት የኢሃፓ የትጥቅ ትግል አጀማመርና ስልጠና ሲሉ የጻፉትን እንዲህ አቀረብ ነው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንደማረብን ተመለሰን መጣለን። እናመሰግናለን። አዲስ 1879